زاري بلبي يدري إخبار كار بلوك أسونجيل مرافرات قطرة صارت لعلونه نا بزير إسرائيل ناتنالن لوك أسونجيل مرافرات قطر أسراراتن بقيتاتن بيسوس أنا بالو يسوس بمنفس هايل ود جليلة تملسه سلرسوم بزور يبالج أجر هلو زنا ودا رسوم بمقربات شو يستمر كلهم يا مسبك متنبر. قديت هاد الله شو جيت ها سوستامة تكون يا جلك جلو. قنيت بتأم وتأتها ما متعتنا تشو. بس سوستامة تكون نا كله يا مسبك نوتال. زناو بهله بوتاوتة. يكذابير هايلم ببزات بمولات عدروب بتال. نا اندي يسوس. يكذابير هاي بني اندي تيادرال. يا كريستوس زنا بني إنديت يودان لمسجانا إنديت مهوني شلال لبزوس أوج مسجانا نا يا كريستوس وانجيل يا كريستوس يود بني إيج أمره بهونو بوتان ديت ليسام ما يشلال بزيرس نظاري ما كافلا شبونه كريستنا ويا ما دغنو ويا ما كنسنو باند بوتان مقامات شلو تلزي بزوس تبازو مدرون مولاتي علو لا تدار بتشايل لم ما لتنا نا بزوف ريب التافرو أباتي كبران لمبلون. نا كريستنا عند صاحي ملوك عند ميون صاحي يتأمره يقال ميمت أنو تاك الله. نا عندن دي دم حيلات شن دم ياتشن قال هو نا عندن مسرتاي مروهو تشالو زاري لا كافلا تشوم فلكو. عند يسوس ما تأمره عندي تشلالو. هون بمن كافلو بتلاقي عندو وده سلاس عمت عقل جيالو. كولت عمت ودينو عندون مستري أبو كوت يزاري سلاسة عمت عود كأبوهن عندون كاراتونة تبوش عندون عهون يعلهو بتن ما توتف يسأل كتاس أمامك أنا بربونة نعندان في وقت ما تعرف ندان بزا تاس أنو ندان نامتا ندان ورس ميكالكلو نقرو تشعر نقر كن يا كريستوس يوت مسالي أتشنا ومالتنا عند يسوس مج أمر اندي تشلالو سلا مج أمر سلا مبزاتنا بل بيكزابر ياسكمتو نعم رافارات كقطر 14 جمرو اسك مچرشاو اسك 44 يالو نو مناطناو نصلي يالن جيتا اندي استمرن جيتا وجج كتوددو وندمنا هاتوچي غار كبزو غزي بوالا سلاغناغنيهن ادمين تينا سلاسطهن انا مسكنحالن اهونم كانت طببنا اوقات لممار بفيتنن ستتناغرن اندي غوان بصق هردان كبر كله لانته بركته لحزب يهون بيسوس سمبل السماء قطر أسراس الدست وده عدى قبهت وده نازريت متعا عنده لما عدوم بسنبت كأن وده مقراب قبا ليانا بمتنسا ينبي يسايسن مسعاف ستوت مسعافونم بترد ترقزي يجيتا منفس بني لينو لدوهو تشونجيلي سبك زن كبتو نيالنا لتعسرو تم مفتات لورو تشم مايتن سبك زن يتتقوتنم نزعوت عزن يتودده تشونم يجيتا مت سبك زن لكو نيال تبلو يتسعف ببتن سفرة أغنية مسعفو نمت أقللو لاغل غاوسات أو نا تكمت بمقرابي نبرو لو تقرب لو يملكتو تنبر سلزي بايهود بايهلم عمستي مسلونيال عمست مأمنان يانبالو هلتون كهانات يانبالو كبلو كيدان مالت نا يسوس يادگو بنازريت سلهونا بمقراب عند المعدو يا عبالي مقراب عبالي مقراب ببابلون بابلون إسرائيل لسبامت باغازا غزي بحالون قوانقوانو من دائرسوت مكرابا قوانقوانو نبر إيه مكراب مالت انداهون اندى بيت لبيت برات اندى مالت نا ربيوشي مدبالو تياكي الله شو ممناني ملس الله شوال سلزي ودى يروساليم سي ملسو يان يمكراب بحال التووم سلزي يسوس بحد دقبت بنازريت بزو مكرابو شوالو كسوس متو منامن بلاي نا جيتا يسوس بمندرو بالو مكراب عبال نبر مالتن نا لوكاس يصفلن ودا ادغبت ود نازريت متا اند لمادو بسنبت كان بمكراب غبا يلال سلازي غبا اند اغاطامي بميمسل غن ملكوت هايمريت ييسوس ترا نبر تراو مندنو يبلي كيدان يدرسبتن كفل قومو اند يانبنو اند مانم سو ግን ይሄ መልእክቱ አይቀጠሮ እንደሆነ ኢየሱስ ተናግሯል የእለቱ የመልእክት ንባብ
ኢሳይያስ ላይ የተጻፈው ነው። የጌታ መንፈስ በኔ ላይ ነው የሚለው ነው። አንባቢው ደግሞ ተረኛው እጣ የወደቀው ኢየሱስ ላይ ነው። የተነገረለት ለሱ ነው፣ የሚናገረው እሱ ነው። ግዜና ታሪክ ተገጣጠሙ ማለት ነው። ነገር ግን እንዴት እንዳነበበዩ መጽሐፍ ቅዱስ አሁን የተጠረዘው ምራፍም ቁጥርም እኮ የለውም። አሁን ነው ሰብስበው የጠረዙልን እንጂ ድሮ ኢሳይያስ ለብቻው ኤርሚያስ ለብቻው እና ስክሮል ሲባላሉ በብራና ተጽፈው ተቀምጣዋል ማለት ነው። እና የጌታ ተራ ሲደርስ የኢሳይያስን መጽሐፍ ጥቅልሉን አገልጋው አመጣና ለኢየሱስ ሰጠው። ኢየሱስም ተረተረው ማለት ሰበከው ማለት አይደለም፣ የተቋጠረውን ገመድ ፈታው ማለት ነው። ተቋጥሮ ስለነበረ ከዛ ካነበበ በኋላ ጠቅልሎ ይቋጥርና ይስመዋል። የአይሁድ ባህል ነው። ለአገልጋው ይሰጣዋል። ከዛስ ቁጭ ብሎ መስበክ ይጀምራል። ደርባለች እንደዚህ ከፍ ያለች መመናን ዛ ታች ቀመጣሉ። ኢየሱስ መስበክ ጀመረ። እስካሁን ድረስ ያልቋቹ መጽሐፍ ቅዱስ ላይ ተጻፈ። ተራ ሲደርስ ተቆማለ፣ አገልጋው ሲሰጥ ገመዱን ፈተ ታነባለ፣ ከዛ ተቋጥርና ለአገልጋው ሰተ ተቀምጠ ስበክም ይል ህግም ስርዓትም ይል። ይሄ ህግና ወግ ማን እየደነገገው? አይሁዶች ናቸው። ኢየሱስ ወግና ባህላቸው አልነካካው። ምን ሲያደርግ ነው የምታዩት? በወግና በባህላቸው ውስጥ የዘላለሙን ወንጌል ሲሰብክ ነው የምታዩት። በህይወታችን እንድንጨምር ባጭር ጊዜ ጉልበታችን እንግዶች እንዳይበሉት መጽሐፍ ቅዱስን ካልተቃወመ በቀር በባህልና ስርዓት ላይ ብዙ ጊዜ መበጀት አይገባም። እና ቁጥር 1 ትኩረትህ ተልኮ ይሁን ነው ዛሬ የምናጠነው። እንደ ኢየሱስ በጣም ለመጨመር ከፈለግን በመደረግ የሚያልፍ በዘመናት ውስጥ ሊሻር በሚችል ጉዳይ ብዙ አምሯቸው የሚያሰቦች አሉ። አየ ከእግዚአብሔር ቃል ጋር ካልተገጨ በቀር ባህል ወግና ስርዓት ላይ ጊዜ ማጥፋት የለብንም። ያለዛ ማደግ አንችልም። ግዚያችንን እንግዶች ይበሉታል ማለት ነው። እኔ አቃለው ባልና ሚስት ናቸው። እሱ ከውጭ ሀገር ነው የመጣው እና ለሚስቱ አየሽ ሳሙና የሚቀመጠው እዚህ ጋር ነው፣ ፎጣ የሚሰቀለው እዚህ ጋር ነው፣ የቤታችን ስርዓት እንዲህ ነው ብሎ አስተማራት። ከስራ ሲመጣ ተገለባብጦ ነው የሚያገኘው። እና በመደረግ የሚያልፈውን ቁጥር 1 አደረገው። ከሚስቱ ጋር መጣላት ጀመረ እና አይገባትም ሳሙና የት ጋር እንደሚቀመጥ አስሬ ነግሬያታለሁ፣ እሷ ግን ያልኳትን አታደርግም። እና ኢየሱስ ወደ አንድ ምኩራብ ሲገባ አደራረጋቸውን አየው። ተራው ሳይደርስ መቆም የለበትም። ተራው ሲደርስ አገልጋው እስኪሰጠው መጠበቅ አለበት። ከሰጠው በኋላ አንብቦ መቋጠር አለበት። ከቋጠረ በኋላ ተቀምጦ መስበክ አለበት። የአይሁዶች ወግ ነው፣ ችግር የለውም። የማይቀየረው ወንጌሉ ነው እንጂ አደራረግና ስርዓቶች ምንም ችግር የላቸው። አንዱን የዘላለም ወንጌል በተለያየ ባህልና ወግ ውስጥ ማስረጽ የሚችል አለ፣ የማይችል አለ። በአጭር ጊዜ ዝናው እንዲወጣ የእግዚአብሔር መንፈስ በሱ ሆኖ ሁሉ እንዲያመሰግኑት ምክንያት የሆነው የኢየሱስ ትኩረት ተልኮ ላይ ነው እንጂ የሰዎች ስርዓትና ወግ ላይ አይደለም። አሁን ቆም ብላችሁ በቤት በትዳር በጎረቤት ብታዩ ብዙ ጊዜያችን የሚበላው ዋና የተሰጠን ተልኮ ሳይሆን የሰዎች ህግና ደንብ ነው። ይሄ በጣም አስቸጋሪ ነው። ለመጨመር አንችልም ማለት ነው እንደዚህ ከሆነ። ስለዚህ አንዳንዱን አይተህ እንዳላየ ዝም የምትለው ብዙ ጉዳት የማያመጣ ነገር ላይ ተመልሶ የማታገኘውን ጊዜ መበጀት የለብህም ማለት ነው። ለምሳሌ በሰዎች ወግ ውስጥ ያልፋል እንጂ ከወጋቸው ጋር ክርክር የለውም። አፋር ብሄድ ነጫጭ ልብስ ነው የሚለብሱት፣ ጋዋን እንደ ሴቶች ቀሚስ፣ ምን ችግር አለው? እንደኛ ግድ ሱሪ መልበስ የለባቸውም። በእነሱ ባህል ውስጥ የዘላለምን ወንጌል ማስረጽ ያለብኝ። ጎጃም ብሄድ ጋቢ ለብሶ ሊሰማ ይችላል፣ ችግር የለውም። እንደ ሰዎቹ ወግና ባህል የዘላለምን ወንጌል እናቀርባለን እንጂ ከሰዎች ወግና ባህል ጋር መጋጨት የለብን። ለኛ ለመካነ ኢየሱስ ወንጌልን ያመጡት ሲዩድንና ጀርመኖች ናቸው ሲሉ ሰምቻለሁ። በጣም ድንቅ ወንጌል ይዘውልን መጡ። ባለውለታችን ናቸው። በርግጥ ሲያመጡልን ግን ስብሐት ለአምላክ የሚል መዝሙር፣ ሉተራዊ ዓለም አቀፍ መዝሙር ይዘውልን መጡ። ጥሩ ነው፣ ጠቅላላ መጽሐፍ ቅዱሳዊ ነው። የሚገርማችሁ ዜማው ግን ኢትዮጵያዊ አይደለም።
جرمناوي نو بسو ياريداي زيما ايتوبيا زيماوچ አሉኩ ያ ድንቅ መዝሙር በነሱ ዜማ አለማመዱን አይደል የኛን ዜማ ሊያስጥሩ አይገባም ወንጌሉን በእኛ ዜማ ውስጥ ቢያመጡልን ተጽኖ እንዴት ወዘ አሁን አታምኑ ሰባት ለአምላክ የሚለው መዝሙር ከ5 ኪሎ መካኒሱስ ውጪ በሌላ ቦታ ብዙ አይዘመሩ ኢትዮጵያ ይስላልሆነ በህዝቡ ዘንድ ማስፈጽ አልተቻለ አስደናቂ መዝሙር ነገር ግን ከባህልና ከወጋችን ውጪ ሆነ ምሳሌ እኮ ነው መሰጣጁ ስለዚህ የሰዎችን ባህል እንድናፈርስ እንድንለውጥ ከወጋችንና ከደምቦች ጋር ብዙ እንድንከራከር ፈቃዱ አይደለም ለምን የዘላለሙ ወንጌል አፋጣኝ ስለሆነ በሰዎች ወግ ውስጥ እንድናሰጥነው እሺ ለምሳሌ ጌታ ኢየሱስ የቤት ሰራተኞችን ወንጌል ስበክ ብትሉት ኦ መንግስተ ሰማይ እርሾን ትመስላለች ለምን ሊጥ ስለሚያቦኩ ያቆታል ገበሬ ጋው ሰዱት መንግስተ ሰማይ ዘርን ትመስላለች ካምፕ ሰዱት የጦር ካምፕ መንግስተ ሰማይ ሩቅ አገር እንደሄደ መኮንን ትመስላለች ሰርግ ቦታው ሰዱት መንግስተ ሰማይ ልጁን የዳረ ሙሽራን ትመስላለች በሰዎቹ ወግና ባህል ውስጥ የዘላለሙን ወንጌል ያሰርጻዋል እንጂ ከወግና ከባህላቸው ጋር ይጣላ ከመጽሐፍ ቅዱስ ጋር የሚጋጭ ከሆነ ብቻ ነው ከባህልና ስርዓት ጋርኛ ምን ጋጭ ካለዛ በነሱ ወግ ውስጥ ማስረጻለን የሰማይ ወንጌል የዘላለሙን ወንጌል በነሱ ስርዓት ውስጥ ማቅረብ ከቻልኩ ባጭር ጊዜ ተጽኖ እየጨመረ መንፈስ ቅዱስ በእኔ በኃይል እየሰራ የኢየሱስ ዝና እየጨመረ ይመጣል ማለት ዛሬ ጳውሎስን ተመልከቱት ወደ ግሪክ ሄደ ብዙ ጣዖታት ያመልኩ ነበር ሲጎበኝ አንዱ የማይታወቅ አምላክ ይላል ናሪዮስ ፋጎስ ቆሞ ሳታውቁ የምታመልኩትን ልንገራችሁ ጆራቸው ተከፈተ ማለት ነው ብረትና ድንጋይ እንዴት ታመልካላችሁ አላላቸው አላስቆጣቸው ያለው ዕቀት በሚያደርጉት የጣዖት አምልኮ ውስጥ ገብቶ እነተኛውን አምላክ እንዴት እንደሰበከላቸው ትገረማላችሁ አምሮ በጣም ሻርፕ ነው ማለት ነው ወንዝ ዳር ሲሄድ ለተሰበሰቡ ሴቶች መስበክ ያቃል በንጉስ ፊት አቆሙት ጳውሎስን ንጉስ አግሪጳ ሆይ በፊት መቆሜ እንደ ተመረቀ ራሴን ቆጥራለሁ ይለዋል ጳውሎስ የተመረቀው ንጉሱ ጋር ስለቆመ አይደለም የንጉስን ወግ ስለሚያቀው አእምሮ ለክርስቶስ እንዴት እንዲማርከው ያቃል ወንዝ ዳር ሴቶች ጋር ሲሰብክው በጣም አስደናቂ ነው ለነሱ የሚመች ነው አእምሯቸውን ይማርከዋል ፈሪሳውያንና ሰዱቃውያን ፊት አቆሙት እኔ ፈሪሳዊ የመላእክትንና ሙታንትን ሳይ የማም ፈሪሳውና የፈሪሳዊ ልጅ ነኝ ይላቸዋል ነህ እግዚአብሔርን የተናገረው ይሉታል ማለት አየ ስለዚህ የዘላለሙን ወንጌል ስንሰብክ የሰዎችን ወግ ባህልና ስርዓት አጥንተን በዛ ውስጥ ማስረጻለብን ማለት ህይወታችን በጣም እየጨመረ ይመጣል ነገር ግን ሁለተኛውን ይሁን ያከበርኩት ነው ማውጣው መጽሐፉንም ተቀለሎ ለአገልጋው ሰጠውና ተቀመጠ በመኩራብ የነበሩት ሁሉ ትኩር ብለው ይመለከቱት ነበር እርሱም ዛሬ መጽሐፍ በጆሮአቸው ተፈጸመ ይላቸው ጀመር ሁሉም ይመሰክሩለት ነበር ካፉ ከመውጣው ከጸጋው ቃል የተነሳ እየተደነቁ ይህ ዮሴፍ ልጅ አይደለምን ይሉ ነበር እርሱም ያለ ጥርጥር ይህን ምሳሌ ባለመዳኒቶ ራስን ፈውስ በቅፍርናውም እንዳደረከው የሰማኑን ሁሉ በዚህ በገዛ ሀገር ደግሞ አድርግ ትሉኛላችሁ አላቸው እንዲህም አለ እውነት እላችኋለሁ ነብይ በገዛ ሀገሩ ከቶ አይወደድም ነገር ግን እነተ ላችኋለሁ በኤልያስ ዘመን 3 አመት ከ6 ወር ሰማይ ተዘግቶ ሳለ በመድር ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ ኤልያስም በሲዶና ሀገር ወዳለች ወደ ሰራብጣ ወደ አንዲቱ መበለት እንጂ ከነርሱ ወደ አንዲቱ አልተላከም በነብዩ ኤልሳ ዘመን በእስራኤል ብዙ ለምጻቦች ነበሩ ከሶራዊው ከነማን በቀር ከነርሱ አንድስ እንኳን አልነጻም በመኩራብም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው ተነስተውም ከከተማ ውጭ አወጡት ይጥሉት ዘንድ ከተማቸው ተሰርታ ወደ ነበረች ወደ ተራራው አፋፋ አወጡት ወሰዱት እርሱ ግን በመካከላቸው አልፎ ሄደ እንደ ክርስቶስ በህይወቴ ለመጨመር አንደኛ ተልኮዬ ላይ ነው እንጂ ተራ ወግና ስርዓት ላይ ማተኮር የለብኝም ሁለት ግን ከሰው መጠበቅ አለብኝ ከሰው መጠበቅ ምን ማለት ነው ካፉ የሚወጣው ጸጋ በአንድ ቁጥር ተገረሙ ይላቸዋል ሁለት ጊዜ ይሄን ጥበብ ከየት አመጣው? የሚያስተምረን እኮ እንደ ረቢ እንደ ካህናት አይደለም። ስሜን መጥራት እኮ ነው ያቃተው እንጂ ጠቅላላ ታሪክ ይልኮ ነው የሰበከው።
አየሩ ሁሉ እኮ በእግዚአብሔር መንፈስ ተሞላ የምትሉት ጉባኤ ሆነ ማለት ነው። እና በሚያስደንቅ የጊዜው ቃል አስተምሯቸው ነገር ግን ጥቂት ሳይቆይ ሁሉም ቁጣ ሞላባቸው። ለምን ቁጣ ሞላባቸው? ነእማን ከሶርያ ነው የተፈወሰው። ብዙ ለምጻሞች ኢየሩሳሌም ነበሩ። እና ኤልያስን ወደ ሰራብጣ ወደ ሲዶና ላከው። ብዙ መበለቶች ግን እስራኤል ውስጥ ነበሩ ብሎ ድካማቸውን ሲናገር ሁሉም ቁጣ ሞላባቸው። ማን ሞላባቸው? ትዝላችኋል 40 ቀንና ሌሊት ተራራ ላይ የተፋለመው ሰይጣን ለጊዜው ነው ዞር ያለው። አሁን ሰው ውስጥ አድሮ በሰው ውስጥ ሆኖ ኢየሱስን ሊገዳደረው ተገለጠ ማለት ነው። እና ሁሉም ባንድ ጊዜ ቁጣ ሞላባቸው። ካፒታል ፐኒሽመንት የሚባለውን ከኢየሩሳሌም ተራራ ገደል ሊጨምሩት ይዘውት ሄዱ። ኢየሱስ ግን በመካከላቸው አልፎ ሄደ። አይ ቀኑ ሲደርስ ይገረፋል፣ ቀኑ ሲደርስ ይሰቀላል። ያለ ጊዜው ማንም ሰነፍ እጁን እንዲጭንበት አልፈለገም። አይ ዞር ብሎ ትቷቸው ሄደ ይላል። እቺን ፖይንት ነው ዛሬ ላካፍላችሁ የምፈልገው። በእውነት ከሰው አልሸሸም፣ ልካቸውን አላሳያቸውም፣ ማንነቱንም አልገለጠላቸውም። ከነሱ ፊት ዞር አለ። ከሰው መጠበቅ ማለት ነው። እና ሰይጣን ትቃወመዋለህ፣ ከእግዚአብሔር ጋር ተስማማለህ፣ ሰውን ግን ከሰው ግን ትጠበቃለህ። ከነዚህ ከሶስቱ ጋር ቆሞ ምን ኖሮ ወይ ከሰይጣን ሰው አለ እግዚአብሔር አለ። ሰይጣን ቀላል ነው፣ ተቃወሙት ነው። ከእግዚአብሔርም ቀላል ነው፣ ተስማማለህ። በጣም የሚከብደን ከሰው ጋር እንዳመሉ መኖር አጣም። ትላንት ሰብኬ ካፌ ከመውጣው ጸጋ ቃል ተገርመው አሁን ሊገለይ ለምን ተነሱብኝ ማለት የለብህም። ኢየሱስ ልቡን እንዴት እንደጠበቀ ታያለህ። እንዲያውም ቅጽል ስም ሰጡት። ይሄ ያናጢ ልጅ አሉት። ሞራል ይነካል። ሌላ ቦታ ቦኤልዘቡል አለበት ብለውታል። አበደ ብለውታል። ታቃላችሁ። የሰዎችን ቃል በልቡ አያኖርም። መንፈስ ቅዱስ በሱ እንዲገለጥ አንዱ ምክንያት የሆነው ተልኮውን በውስጡ ያኖራል እንጂ የሰዎች የሚሰጡትን ቅጽል ስም ኢየሱስ አያስተናግድም። ያው አሁን ትንቢታዊ መልእክት አለኝ እዚህ ጉባኤ። በእውነት ክፉ ሰዎች ከመሬት ተነስተው ክፉ ነገር ስላደረገባት መንፈሳዊ ኃይሏ የቀነሰች ሴት እዚህ ቤት አለች ማለት ነው። ምናልባት ወንድም ሊሆን ይችላል። በየቀኑ እንደ ፀሐይ ብርሃን እንዳይጨምር ምክንያት የሆነው ሰውን አዝሎ ተልኮውን ሳይሆን ሰው የተናገረውን ቃል ሴቭ አድርጎ ቃሉን ሳይሆን የሚንቀሳቀስ ሰው አለ። በጣም ከባድ ነው። ለዛ ሰው ተጽዕኖ ማምጣት መጨመርም አይችልም። ከሰው ካልተጠበቅ ጉልበትህ እያነሰ ነው የሚመጣ። ሰይጣን ታውቃለህ፣ ሰውን ተውሶ ሲመጣ የጨዋታው ህግ ይቀየራል። ለብቻው አይችለንም። ሰውን ተውሶ ሲመጣ ግን የጨዋታውን ህግ እንስተዋለን። ለምን? ውጊያችን ከደምና ከስጋ ጋር አይደለም። እኔ ንፋስን አልጎስምም ይላል ጳውሎስ። ምን ማለት ነው? እኔና አሁን ዶክተር ተሴ እዚህ መድረኩ ላይ ቦክስ ብንጋጠም ሰድጄ አየር ብመታ ማርክ ይቀነስብኛል። በግሪኩ ጊዜ ነጥብም ይያዝልኝ። አስተካክያ ገጹን ካልኩት አንድ ይባላል። እሺ፣ ሰይጣን ሰውን ተውሶ ግን ሲመጣ ጳውሎስ የሚለው ከሰውየው ጋር አይቧቀስም። ሰውየውን ዞር ይልና ሰይጣንን ገጭ ያደርገዋል። በጸሎት አየህ፣ ሰውየውን ዞር ይልና ሰይጣንን ይገጨዋል። እኛ ግን ሰውየውን ነው የምንገጨው። የጨዋታው ህግ ተበላሸ ማለት ነው። የዚህ ዓለም ገዢ የሰውን አእምሮ ተውሶ ሲመጣ እንደ መንፈሳዊ ሰው ውጊያችን ከደምና ከስጋ ጋር ካረግነው መጨመር አትችሉም። ዳዊትንም እሴይ ወደ ጦር ሜዳ ላከው። ነገር ግን ከጎልያድ በላይ አስቸጋሪው ኤልያብ ነው። ኤልያብ ማን ነው? የራሱ ወንድም ነው። አንተ ወሬኛ ነህ፣ በልብ ክፋት አለ። በጎቹን ያለ እረኛ ነው የተውከው፣ ወሬ ልታይ ነው የመጣኸው አሉ። እኔ ወሬኛ ነኝ? ማስረጃ አለ? በጎቹን ያለ እረኛ ነው የተውኩት? ና እሴይ እኮ ምስክር አለ። ና እንሂድ ቢለው ኤልያብን ቢያሸንፈውም በኤልያ ቢሸነፍም ትርጉም የለውም። እግዚአብሔር ያስቸኮለው በጎልያድ ላይ ክብሩን መግለጥ ፈልጓል። ዳዊት ያደረገው ነው። ዳዊትም ከኤልያብ ፊት ዞር አለ። ይችን ፖይንት ብዙ ጊዜ አንችላት። እኔ ትክክል ነኝ፣
ስለምንል ማንነታችን ለማሳየት የተቃወመንን ሰው ልኩን ለመንገር ነው ምንጣጣረው ተሸወደ የተላከው ተቃዋሚን ልኩን አሳየው ተብለ አይደለም ከሰው ካልተጠበቅ የክርስቶስ ተልእኮ በእኛ እየጨመረ አይመጣም ይቆማል ዳዊትም ምክንያት እኮ አለው ኤልያብን ማሸነፍ መረጃ አለው ማስረጃ አለው ከኤልያ ፊት ግን ዞር አለ በዚህ ምክንያት ዞር ስለማንል በጣም ክብርና ስሜታችን ሲነካ ስለማንቋቋም ግዚያችን በከንቱ ያልቃል ኢየሱስ ግን ሊከሰክሱ ሲወስዱ በማዕከላቸው ዞር ብሎ ተዋቸው አለቀ አንዳንዱን ለምጻት ነው የምትተወው የዘላለም አምላክ ነው የሚዳኘው ተናግረህ አይሰማህም በጠይቅም አይመልስልህም ዞር ካላልክ ዘመን አለቀ ማለት ብዙ በመጽሐፍ ቅዱስ ላይ እንዲህ ምሳሌ ላመጣላችሁ ይችላል ዳዊት ከጌታ የኮበለልክ ሽፍታ ከወዴት እንደሆነ የማትታወቅ አለው አንድ ሰነፍ ናባል ነው ያለው ዳዊትም ተናደደ ቁጣው ነደደ እገለዋለሁ ማንነቴን ነው ማሳየው ብሎ መጋለብ ጀመረ አቢጊያ ተገለጠችለት ዳዊት ይሄ እግዚአብሔር ጦርነት ነውን ናባል ስለሰደበ ወንዶቹን ልትገድል ሰይፍ መዘዝክን እግዚአብሔር ካንተ ያርቀው ልክ ነው በጎቹን ጠብቀሃል መሰደብ አይገባህም ነገር ግን የተቀባው ማንነቴን ለማሳየት አይደለም የሰደቡን ልካቸው ልትነግር አይደለም የተቀባው እግዚአብሔርን ሐሳብ ታገለግል ሰይፍን ወደ ሰገባው መልሰው ክብራዩንንም ዳዊት እግዚአብሔር ባቢጊያ አቋ አድሮ ነው የሚመክረው ናባል የተባለውን ስድብ ሴብ አረገው አንተ እኮ ውስጥ ማሰላሰል የነበረብህ የተጻፈው ነው ምንድነው የተጻፈው ከወገብ ነገስታት ይወጣሉ እግዚአብሔር የታመነ ቤት ይሰራልሃል መብራት አይጠፋም ስለዚህ የሰማውን አምላክ እንደተነገረልህ መንፈሳዊ ጦርቃ ተዋጋ ይስጋና አይደም ላንተ አይመጥነህ ከናባል አጀንዳ ውጣ እሱ ስለሰደበ አንተ የተዋረድክ አይደለህ ለምን የናባል ቃል በልብ ገባ ናባልን ተሸክመህ እኮ ምትኖረው እግዚአብሔር ካንተ ያርቀው አንቺን ይላከልኝ እግዚአብሔር የተመሰገነ ይሁን ብሎ ክብር ለእግዚአብሔር እንደሰጠ ታውቃላችሁ ሆኖም ምንም እግዚአብሔር ቢያስተምረው ከስተቱ ግን አልተማረም ዳዊት ሊሞት ሲል ታቃላችሁ ያደረገው ልጄ ሰለሞን ሊሞት ነውና ኑዛዜ ያለኝ እስክሪብቶና ደብተር አዘጋጅ ኦኬ አባቴ ዝግጁ ነኝ ቀጥል አንደኛ በል አንደኛ ብያለሁ ሳሚ በል ማነው ሳሚ አባዬ አንተ ልጅ ሆነ ድክድክ ስትል አቢሴሎም ሲያሳድደኝ ተራራ ላይ ሆኖ ብርቱ ርግማን ይረገመኝ የደም ሰው ብሎ እስከ ዛሬ ድረስ አእምሮ ውስጥ ይዘዋል አባዬ ይሽዋል ጎልያድ አላስቸገረኝም ሶሪያል አላስቸገረኝም አንድ የሳሚ ስድብ እንደ ክትባት ውስጥ ይቆጭ ብሎላ አየህ ብዙ ጊዜ ሳናውቅ የቤት ስራ ጋንንቶች ይሰጡናል በአንድ ምናምን ተሰው በዘርሽ ይመጣል በመልክሽ ይመጣል አይደለም በሀብ በደህነትሽ ይመጣል በቃ አንድ ክትባት ጠቅ ያርግሻል አለቀ አዝለን ቁጭ ነው ምን ከዛ በትዘምር ኃይል አይወጣ በትሰብክ ኃይል አይወጣ በትንበረከክ ስለ ሰውየው 30 ደቂቃ ታስባለ እንደ ሸረሪ እንድር ዘመንን እሙልጭ ዞር ማለት አንችልም ያን ሁሉ አመት ዳዊት በገና ሲመታ ኃይል እንዳይፈልቅ ያረጋው ምናምን ተሆነው ሳሚ ነው ርስት ቃል ወሰደበትም ገንዘብ አለ ወሰደበትም ያልተገሩ ቃሎችን ከተራራ ላይ እንደ ፍላጻ አለቀቀበት በዳዊት ልብ ምሽክ ሰርተው ቁጫው አለቀ አሁን እኮ እዚህ መንፈሳዊ ኤምአርአይ ባነሳ አቶ ከሊ ያሉ ወይዘሮ ከሊ ያሉ ብዙ ያዘልናቸው አሉ በእውነት ነው ብላችሁ ውርስ አላካፍላለች ለቅሶ አልደረሰች ሞባይል ዘጋችብኝ በቃ ሴቭ አድርገን ድክም ማለት ሰውን ተሸከም ተልኳችን አይደለም ኃይለኛ ልንሆን አቃተን መንፈስ ቅዱስ ሊገለጥ አልቻለ ስልጣና ሙሉ ቀን ተሰጥቶን ሻይልን ጠጣ ወጣ ስንወጣ ከገጠር የመጣ ቄስ ነው ክስት ብሏል ሽበት አውጥቷል ምንም ኮንድሜ እድሜ ከኔ በታች ነው ግን ከኔ የበለጠ ጉስቁል አልከብኝ ምን ሆነ አለው
እና ሽበት የተቀባው ማር ምናምን ተቀብተ ነው አረ አይደለም የዘራለብ እንደ ሽበት ዘራ ማለብ አረ የለብኝ ምን ነው ታዲያ እንደዚህ ወሰቀልኩ ቄስ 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 እነዚህ ሽማግሌዎች አሳረሩኝ ሰባት ሽማግሌ ሊገሉኝ ነው ምን አርገው ይሄው ቢሮ ቁጭ ይሉና እኔ ጸልዬ ራይስ አመጣ አሻይሉ እና የጌታ ቤት እኮ ተጎሳቆለ ከነዚህ ሰዎች ጋር ምን ይሻለኛል አለኝ ዘው እና ምን ሆንክ ምግብ ማልበላለኝ እንቅልፍም ማጣው እና ጨጓራዬን አመመኛል ከዛ ወደ አዲስ አበባ ኤክስሬ ተነሰሪ ፈር ብለው ላኩ ጨጓራ ኤክስሬ ሲነሳ ምን እንደተገኘ ታቃለ አለኝ ምን ተገኘ ስለው 7000 ማግሌ በቃ አሳዘነኝ እኔ አሁን የትንቢት መንፈስ ወረደብኝ ትንቢት ልናገር ነው ለኔ አዎ እግዚአብሔር ምን ይለኛል እግዚአብሔር ምን ይንስማ ስኳር ይዛል ደም ግፊት ይዛል የዛሬ አመት ሞትና ጴጥሮስ ጳውሎስን እኔም ቀብር ይላል አልኩ ትቀልዳለህ እንዴ ቄሳለኝ አልቀልድም በቃ ምንም የሰማሁት የለም ይሄው ነው ምነግር ስኳር በሽተኛ ደም ግፊት ይዛል ትሞታል ለምን ነው የምሞተው ከሰው ጋር የታገልክ እንዴት ትችላለ? 700 ተሸክመ እና አንተ እኔን ብቶ ምን ታረጋለህ አለኝ። እኔ እኮ መዳን ያለም አይደለህም አንተ። የምትችለውን ትሰራለህ። የፈቀዱልህን ትሰራለህ። ከአቅም በላይ ከሆነ ለጌታ ትሰጣለህ። ክርስትና እኮ ርድብን ምትልበት ክርስትና ህይወት አይደለም። ከሰው እየተጋጨ ሰውን ተሸክመ በጤንነት መኖር አትችልም ብራዘር። ትክክል አይደለም የገሰስኩት በእውነት እሱኮ ለጌታ የቀና መስሎት ነው ግን ትክክል አይደለም ከሰው ጋር ተናክሰ የጽድቅ ተጽኖ ማምጣት አትችልም ዞር በለልኩት ቦታ ቀይር ቻይች ቀይር ማለት አይደለም ግን ወደ ልብ አታስገባ ካለዛ በጣም ነው የሚከብድ ዘመን በከንቱ ያልቃል እሁ አይኔ ያየኩ እንደ ጮማማ የእግዚአብሔር ፈቃድ ነውን ዞር አትልም ወይ ጳውሎስን አንድ ሻለቃ ይሄ 600 ሽፍታ ከግብጽ 600 ሽፍቶችን ያሻፈተ የሽፍቶች አለቃ አለው በጽድቅ ተጽኖ ማምጣት የጌታም ዝና በኔ ሊወጣ አይችልም ማለት ከሰው መጠበቅ በጣም አስፈልጋል እኔ አንድ ሰው እስከዛሬ አረሳው ፓስተር ነው እንዲያገለግል ጠርቼው አኔ ውሻ ወዳለሁ አለ ሲነግረኝ እና ትምርት ቤት እጄ ስመጣ እመወዳት ውሻዬ ምንጣፍ ላይ ተኝታለች አለ እማዬ ለውሻው መሳል ሰጠሽው እንዴ ስላት ውሻው አንተን አለችኛል እናስ እስከዛሬ ውሻ የሚለው ቃል ቅርቅር ብሏል ውሻ ባየው ቁጥር ትዝ ይለኛል አለ በኢየሱስ ክርስቶስ በጣም ከባድ ነው ሰይጣን በእውቀትም ባለውቀትም የሰዎችን አንደበት ተውሶ የቤት ስራ በመስጠቱ ያንንም ተቀብሎ ከመጠን በላይ የከበደው ሰው እዚህ ቤት አለ ዛሬ መዳን ይሆናል አሜን አለቃ ይሆናል ቤተሰብ ይሆናል የትዳር ጓደኛ ሊሆን ይችላል ኢየሱስ ክርስቶስን አተቀበለ ኤልሳን አንድ መላጣ ውጣሉት ረገማቸው ይላል ድብ መጥቶ በላቸው መላጣ ሊሉ ይችላሉ እግዚአብሔር በሰጠ ሰውነት እንደ ኤልሳ ቡክ ካልክ አለቀ ለበጎ የሆነው ወደ ክፉ ይቀየራል አንዳንዱ ሰምተ እንዳልሰማ ዞር ትላል እንቸላሊት ቢሄድ የምትገነባውን ይፈርሳል ይሉሃል ሞራል ይረማመዱብሃል ክርስቲያን በእምነት እንጂ በሞራል አይኖርም ትክክ ካልክ አለቀ ስለዚህ በቀላሉ እኮ ነው የምላችሁ በአንዲት ቃል ካራባት ኮት አስለብሶ ሽባ ያረጋው ሰው ብዙ ነው። ኃይል የሌለው ድክ ፍዝዝ ያለ ለምን ብትል ውስጡ ከሰው ስላል ተጠበቀ በሰው አንደበት የተጎዳሰ። እኔ በአንድ ወቅት ከጋቦን ባለ ስልጣን ጋር አብሬ ነበርኩ እና በጣም ባለ ጠጋ ነው። በሹፌር ነው ልጁን ትምህርት ቤት የሚወስደው። ግን ልጁ የመካከለኛው አፍሪካው ስለሆነ ጥቁር ነች ልጁ ህፃን ነች
بمارشيديس بشوفير كونو تمرت بيت متيدو الكوتشو جن مسلوتون كفتا وريا يستيد من الوات يجي شمبانزي توتا الوات جن كتالج تمرت بيت ستيدم توتا زنجرو من امن الوات تمرت بيت علي دمالي منوش اني توتا نيني عليك عادلشم جن اسانسلونيش امنش توتا ني بلا نا اباتوا ሰውንጂ ጦጣ እንዳልሆነች ባክ ንገርልኝ አለ ይኸውልሽ ጦጣ ጫራለሁ አንቺ እንደሽም ታያቸው ውሸታቸው ነው በእግዚአብሔር አምሳል የተፈጠረሽ ውህና ድንቅ ነሽ ብላት አላምን ማለት ተክራላ እንዴ ጦጣ ይለኛል ውስጧ ከተተችው እና ሌላ ትምርት ቤት ተቀይሮላት እድሜዋ ከፍ ሲል እንደገና መማር ጀመረች ያልተገሩ አንደበቶች አጥንትን ስለሚሰብሩ ካልተጠበቅ ልብ ገብተው ሽባ ነው የሚያረጉ ማገልገል አትችልም አረባ ማልጠቅም ትላለ ሰው አይወደኝም ትላለ ምናልባት ቤት ዘግተ ለብቻ ነው የምትኖረው ቸርችም ልትቀይር ትችላለ ግን ከሰው ከተጠበቅ ማንንም ሊቋቋም አይችልም ዳዊት ከናባል ተጠበቀ ከሳሚ ግን አልተጠበቀ በህይወቴ የክርስቶስ ዝና በእኔ እንዴት ይጨምራል? አንደኛ በስርዓት በወግ በመደረግ በሚያልፉ ላይ ልብን አትጣል። ሊመቹም ላይመቹም ይችላሉ። ዋናው ተልኮ ላይ ሁለተኛ ከሰዎች መጠበቅ ነው። ከክፉ ሰዎች ከምናምንት ሰዎች እና አንደበታቸውን ከማይገሩ ሰዎች ልብን መጠበቅ። ቤት መቀየርም ላይ አስፈልግ ይችላል። ትዝላችኋል ጳውሎስ ያገረገጁን ወንጌል ሊሰብከው ነበር አንድ በርያሱ ሲተባለም የጳውሎስን ንግግር እንዳይሰማ ተቃወመው ያ ጠንቋዩም ጳውሎስም ትኩረታቸው አገረገጁን ሰው ሁሉ እኩል ነው ኢየሱስ ለሰው ሁሉ እኩል ሞተ የምትሉት አይደለም ልክ ነው ሰው ሁሉ እኩል ነው አገረገጁ ጌታን አመነና ሌላ ሰው አመነ ማለት ግን እኩል አይደለም ታቃላችሁ የባለ ስልጣናት ተጽኑ ናንተ የሰይጣን ልጅ የቀናው መንገድ ከመጣመ ማታርፈ ምን እውር ተሆናለህ አለው አገር ገዢው ጳውሎስ የተናገረውን ሰምቶ አመነ ከዛስ ጳውሎስ አገሩን ትቶ ሄደ አለቀ ለምን ትቶ ሄደ አገር ገዢ ማለት ቀና አይምሰላችሁ አካብንም ኤልዛቤል ያዘቻት አንድ አካብ ነው አካብን ሊይዙ የሚችሉ ቅዱሳን ስለሌሉ ከሶሪያ መጣ ኤልዛቤል ጉብ አለችበት አለቀ ቤተ መቅደሱን ዘጋው 400 ነቢያትን አባዛ ቅዱሳንን አሳደደ ለምን ገዢ ሆነውን ሰው ስላል ተከታተሉት የማትረባ ሴት ጉባለችበት አብዲው ተፋለማት ታቃላችሁ 100 ነቢያትን ይዞ በጓዳ ገብቶ ተፋለማት አርጤክስስ ሃማ ያዘው አስቀድሞ ግን መርዶክዮስና አስቴርም አርጤክስን ያዙት አስቴርና መርዶክዮስ ባይኖሩ አይሁድ ታርደው ነበር አታውቁ ገዢው ንጉሱ ላይ ጉባሉበት ለሁለት የሃማ ዝክር ተደምስሶ አይሁዶች እንዲድኑ ምክንያት የሆነ ማን ነው ገዢውን ያዙት ሃማና ማለት መርዶክዮስ እና አስቴር ናቸው አንዴ ስለ ነገስታት ስለ ባለ ጸጎች ስለ ቴክኖሎጂ ምንም ውቀት የለንም እንዲያውም ተቃዋሚ ሆነን ቁጭ ነው ምን አንጸልይላቸውም እግዚአብሔር ሰጠን ኦፖርቹኒቲ አንጠቀምም እኛ ዝም ስላልን ሌሎች ይጠቀሙባቸዋል ታቃላችሁ አሰተኛ ነቢያት ሁሉም ባይሆኑ የህዝቡን ገንዘብ በዝብዘው ለወንጌል መሰደቢያ ያደረጉበት ስትራቴጂ አደቅላቸዋለሁ በእውነት እነዚህ ሜንላይን ቸርች የተባሉት ቃሌወት መካኒስ ቅብጥርሶ ለጥ ብለው እነሱ ዳመናውን ተቆጣጥሯት እንደምንም ብለው ቴሌቪዥን አመጡ በቃ 24 ሰዓት ስትከፍት የነብይ ከሌ ነው ህዝቡም ያዩ እነሱን ነው ኤዲት የሆነች የተቀባች አንድ ሰልፍ ቁጭ አርጉላቸዋል በሰልፍ እነሱ ጋር ይደውሉ እሺ ብትጮ አትይዱ ብትል አይሆንም በለጡ በምን በለጡ እኛ ክላሽ ታጠቅን እነሱ በጀት አየር ላይ ወጡ ከሰማይ ወረዱብን ገንዘባቸውን ወሰዱ ዘይት ቅብጥር ሰው ያሉ ነገዱ ለምን ገዢ ቦታ ላይ ቁጭ አሉ ማውረድ አትችልም ግን አሁን ቃሌዎት ይመስለኛል ቲቪ ላይ ከፍታለች ብትዘገይም ተመስገን ነው እንጂ ዳመናው ላይ ከፍ ይያለች ነው
زكيتها بتأو تاج هون يجت وجا هنا كسماي درو مدر الناس ما هنا عيرون يازود إني مدرنا عندي تنشالج هون مسترو هنا تكون روا شو هذا هنا تعلن إني مكر أبو تكتر كرا كرا حسيت إنه سماي له قبابو عليك يبو ثابودا برازا عندي صدق إني أمتو عليهم بالس أكوتشن راس نقدا شو لا أنسى لي مني بيروم ترتن عن بركة شو فسلم من الجرف توجو لا تروج كفيتهم برس كم توجو بق بقول من جاي تروجوا فيرم شيك لا يفرم عصرا تكوز يا كفلم لم عتن كبر كمتو عند هذا ما نك ما عندنا الناس بيروا شو ياندان دوك أوام بقول لي يجي يجام سمعت أي شاب الشبو عند الناس نوم على هذا اللامكو يسات أنن بالات أجانا بالساتان باقوا بانيز جزي بوتا يبالالو بقولي يسوس جزي بوتا ياك نا سوستنا كرتنا كركو يجيت عزنا بني ديج أمر يمن فسك بس حيل بني حيلون دي قلت سوت لا سوت شو لو يسوس مسجانا عندي هون أنا من لارك تكرت تلو كوي هون تنين نشنا كرنا قلوب تاتفا ليروش بتكالو لذي ولد عون أنت ناقر كون كسوت أمرك يسوس لي متى كانوا درسوال أنت من تير كانوا درسوال يسوس يقلد غرابيت ويجواز كاليش تمت شجع إليهم ما كلي تير من عارك كونه ميله كسوت متى بكوكو هنا سوس جاجي سفرال من كباك مسافنو تي فينو بعلى سلطانو تكنولوجيون متك مواجهتناو أني ألاك أني أقول كولد تامتو ديني تقلد ألي سلام مزوازوارن كالناس بيجي بيوتيوب سلكتين بزاير أكوت مت جيجي سفراو ما جنيوت عربا غير ساليت راسو هيد اللي نتشكمو هولي لايفي كم مدال لسويش أكسسبل نو ما نمي مايكل كلو تكنولوجيونو كوتشار لكريستوس مواجهتنا اللي بيجبر أهم بزين دي أهم مش أمر عند هلا بنقول لك أهون يبان ننكت دروا على كم هي المستر أرد أرد إنه ما كفلا شو يلا أرد تنيا ليه درسوا أرد تنيا إذا كفلون أمبو منيلان كتر سلا سولت وده قليل كتما وده كفرنا مورده بس أم بتم يستمرش ونبر قالوا بس أنت أنا بر نا بتمرتو تجرمو بمكرابم يركوس غانين منفس يادر بسو نبر بتعلق دمس اچ اوهو تاوين عزيتو يسوس وي كانت غار من عالم لتطفان متاهن مان اندون قاوق يالو انت اغزابير قدوس عالم يسوسم زمبل كرسو موت ابلو غسصو غانينو بمكاكلاچو طلو ساي بودراو كرسو وطا كله مدنق ياساچو سبرساچو يي قال مندنو بسلطاننا بايل يركوس منافستن يازال يوطو مال بلو تنغاغرو زنام بزوري أبالج أجر وده سفرة هلو سلرسو هاي البرينسيبلونيوت أرادتني يكفو منافستن أسرات ماوك أرادتني ندان تأمر ندان بزا يجيتا زنان داوت أميروغوت عندني كفو منافستوش ناجو يسوس سيطان تاكالاتو عندنو أغانن توش بزو ناجو هاو نزي لبو يالو جني آيات كالو إلا يال تاكالاتو عند أملاكاتين بعندي هلو بوتاي دلهم لداشوا بنيتور كنو سيد أنا ميكوت أطلعشوا إن وجياتين كده منا كسكا قادلهم باير لك هلو على قوش بالسنت أنات نش ما من تجان ككفو منافس تجان هونو ملاجوا أولس هي مستر قبتو تار نا يسوس عند مكرابسي قبا يا يوان زكاة بيعلو أنت أركوس من فسيلوا ليلاقا أنت دم كورونا هلوا أنت ديدا من فسيلوا أنت غوبات أمام فسيلوال أنت يدك أمام فسنيلوال أنت مريت لا يمتت أمام فسنيلوال يا كاتشوال سمنا سرتشون يا كوم يا بسمنا بسرتشو سلم ياك مش شكون حيلن يا أنسياسرو بيتاتشوني بزب زمان أنت اللي إن ده تارج يا رجع يا أنت دك أمام قايد له يوسات يا ثم لا يوني شلر من فسيل سلل عرجه بزور يا له تبتابينا جني
دغامي كوكب قطاري ينور عينو مسلل عندنا يا لذا عظيم لم يطلب لسالي بتل تنكورا فال تشرشلي تلال اتشلم بقى اندزيو دنزر سيازور من دوري فين اتاقو يطور مساريا سلتاتك يوغيون سلت سلا ماتاقو نو انجي اغزابير كواستاتكو هايلنياون ساتاسر بيتو مبزبز اتشل نا يسوس مكراو غبا ل 18 عامت نو ياغوبت اسيت نبرچ يا مكراو علاقا يتفطرو همم لي مسلو او بتفطرو سو يتاممال يا لا تفطروم اغانت مياساممومال نا يالات اجو سيچنبات قطالچ يح يدكا منفس يزوات نبر منفس نبر ميادكمات يا مكراو غنا علاقا حوارياتون ميزو ود غرغسينون اني هدالاجو لمن زاري دمو مقابر لموتان نو ميسبكوا قالو اما استمراچو منفساي مسترال ود مقابر بوتا يزواچو هيدا አንድም ሰው አጋንንት ያሉበት ሰው ሮጦ ወደ ኢየሱስ መጣ አንተ የሉላ አምላክ ልጅ ያለ ግዚያችን ልታጠፋን መጣህን ማን መሆንህን አውቃለሁ አለው ተዚላቸዋል ስም ማን ነው አለው ኢየሱስ በመረጃ ይኖራል አምላክ እኮ ነው ሁሉን ያውቃል የጠየቀው ለሱ ሳይሆን ለሐዋርያቱ አይ ብዙ ነንና ሌጊዮን ነን አለው 17000 ምናልባት ሌጊዮን የሮም ክፍለ ጦር ማለት ነው 17000 ወታደር ይሆናል በአንድ ሰው ውስጥ ተጠጋግተው 10 ምናምን ሺ አጋንንቶች ቁጭ ብለዋል በብረት ያስሩታል ሰንሰል ይበጥሳል በሰው ማለፍ አይችልም አንድ ነው ከተማውን ተቆጣጥሮታል በጌርጌሴኖን ከተማ ከንቲባ አላት ወታደሮች አሉ ህዝቡ ግን ሰላም የለውም ከዚህ ከአንድ ሰው ውስጥ አንድ ጅን ይወጣና ይመታታል ጨነገፈኝ ትላለች አንዱን ይመታዋል መኪና ገጨው ይባላል ሄዶ አንዱን ይመታዋል ያገባ ሲል ተፋቱ ይባላል አየ ከተማውን የተቆጣጠረው ሌጊዮን በሰውየው ውስጥ አድሮ ነው ለሐዋርያቱ ለመብዛትና ለማደግ መንፈሳዊ ምስጢር ነው የሚነግራቸው ገዢውን ሄዶ አሰረው ቡጣለው ሪያዎች ውስጥ ገቡ ሰመጡ ሰውየውም ልቡ ተመለሰለት ኦ ጌታ ኢየሱስ ካንተ ጋር ይሄዳለው አይ አትሄድም እግዚአብሔር ያረጋልህ ለወገኖች ነገራለው ጌታ ሆይ ሌጊዮን ያደረብኝ ሰው ትላንት ካንተ ጋር አንድ ሳምንት እንኳን ሳልማር ምን ብዬ ነው መስበከው ኖ ችግር የለውም ኃይለኛው ስለታሰረልህ አየሩ ነፃ ነው ኢየሱስ አዳነኝ ካልክ 10 ሰው ወደ ቸርች ይመጣል በቃ ለምን ታስሮልሃል አየሩ ነፃ ነው ግብ ግብ ከስጋና ከደም ጋር አትገጥም ለምን መንፈሱን ሁሉ አሰረልሃል አንዳንድ የመናፍስት ውጊያ ጳውሎስ ወደ መቄዶንያ ሄደ በዛም ሲመላለስ አንዲት ገረድ የሉላ አምላክ ባሪያ የመዳን መንገድ የሚነግራችሁ ሰው አለች ጳውሎስም ትኮር ብሎ አያት ሰላቢ መንፈስ ነው ስለው አለ በኢየሱስ ሙጣ ሲለው አጋንንቱ ለቀቃት ለጌቶቹ አትርፍ የምታመጣ ሴት ነበረች ከዛ በኋላ ሪቫይቫል ቀልዳል ወኔ ቤቱ ደጅ ከፈታል የምድር መናወጥ ነው ሊዲያ ጌታን አመነች መቆዶንያን በአንድ ግሩ አቆማት በወንጌል ለምን ከተማውን የተቆጣጠረው ገዢውን አሰረው ማለት ነው በዚህ ጉባኤ ትንቢታዊ መልእክት አለኝ በእውነት እግዚአብሔርን እየወደደ በጣም እያነበበ እየጸለየም ኃይሉ እንደ ድሚው ያልሆነለት ሰው ምስጢሩ ምንድነው የሚል ሰው አየ ኃይለኛው ማሰር ስላልቻልከ ጌታ ሆይ የኔና አባቶችን አጥያት ይቀርበል 21 ቀን መልአክ እየበረረ ምን አለው ዳንኤል በመጀመሪያው ቀን ጸሎት የተሰማው ጅግ የተወደድክ ዳንኤል 21 ቀን ታዲያ ለምን ዘገየ አልገባህም ማረኝ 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 ነው ለምትለው ተምራል እኮ ጸሎትን የከለከለው ማን ነው? ማን ነው መልአኩ? የሜዶንና የፋርስ አለቃ ነው አለ። የሜዶንና የፋርስ አለቃ ስትላል ገባኝ። አየለ ያሉ። መልአክቶች ውጊያው ስለገቡ እኔ ሹልክ ብዬ መረጃ ልሰጠን የመጣሁት። ወደ ውጊያው ገና ገባለሁ። አግዘን እንጂ አንተ። ምን ብዬ ነው ማግዘን? የሜዶን አለቃ ውረድ በኢየሱስ ስም በልልን አግዘን። ይሄንን የክርስቶስ ስምና ስልጣን እኮ ታጥቀናል በስልጣን ስለማናወግዝ እንደዚሁ ያዟዙረናል ይቀርባችሁ
እኛ ጌታ ወደ አያት መካኒው ሲልከን ምን እናረጋሉ? ገና ሀብለን የጀመርነው ቸርች የጀማ ስብከት እንስበክ? አይ አትሰብኩ። ዋንቷን እንስበክ? አትሰብኩ። ምን እናርክ? አያት አካባቢ ያለው ገዢ ማን እንደሆነ ጾም ጸሎት ይዛችሁ መረጃም ጥልኝ አልኩት። 14 ቀን 21 ቀን ጾም ጸሎት ሲይዙ አንዷ በራ አያየችው። አያት ተራራ ላይ ሶስት ጠንቋዎች ስማቸው ከሌ ነው የተቀመጡት እዚህ ጋር ነው ብላ ቆጭ አረገችልኝ። የት ቦታ ነው የተቀመጡት? እዛ ጋር ነው አለች። በጣም ማምናቸው ስለሆነ ሚሳኤላችን ወደ ተራራ ዞር ነው በኢየሱስ ስም ወረድ ስንቀጠቀጠው አታው ነው ቢሮ ቸርች ለጋባ በር ላይ ቆሜ አንዷ መጣች። ጌታችን ጥንቆላው እንዳይሰራ አስራችኋልና እበቀላለሁ አለች። ማነሽ አንቺ? እኔ የጌታዬ ሎሌ ነኝ አለች። ወረረ ለኔው ነው ጌታ የመጣውልኩ። የጌታችሁን ስራ አሰርነው እንዴ? ታሰረ ምንም ቢጥንቆላው አልሰራ አለች። እና እበቀላለሁ አለች። ከቻልሽ ሞክሪ አልኳት። ምንም አልፈራኋት። ከዛ ስንቀጠቀጠው ሞተ አጣሁ። እኔ እንዲሞት አልጸለይንም። እንቢ ስላለ ሩጫውን ጫለሰ። አንደኛው ስላልቻለ ሰፈር ለቆ ወደ ሌላ ሄደ ወደማይጸልዩት። እኛ አካባቢያችን አጸደ ማረጋ አልቻለም ይንፈራገጣል ቅጥቅጥ አረግነው። እሱም ሩጫውን ጨርሶ ሄደ። ሶስት ታያላንን አወረድናቸው። ይገርማችሁ አሁን አያት አየሩ ነፃ ነው። የናንተን ያላቀም። ስለዚህ ቦርሳይዛ ወደ ሾላ ገበያ ልትሄድ ስትል አያት ትገባለች። እንዴት ይሳጣው ትገባለች። እዚህ ቤት ምን አለ እንደ ማግኔት የሚስብ ነገር? ስገባ ቅልል ቅልል ይለኛል። ተመቶልሽ ነው አታስሮልሽ ነው? በቃ በየቀኑ 6 ሰው 5 ሰው ኃይለኛውን ስላሰር ነው በዛ ያሉ ሰዎች ነፃ ወጡ አጣሉ። አሁን 5 አመታችን ነው 1100 ምዕመናን አለ። ምንም ኮንፈረንስ ጥሩ ነው ዋን ቱ ዋን ጥሩ ነው። ዋናውን ስላሰር ነው ምዕመናን ነፃ ይወጡ መጡ አጣሉ። የጌታ ዝና በእኛ ላይ እንዲወጣ የቤተ ክርስቲያን አይደለም የክርስቶስ ማዓዛ እንዲኖራት ኃይለኛውን እዚህ አካባቢ ማሰር አለበት። ብዙ ጫት ይቀማሉ የጫት መንፈስ አለ ማለት ነው። ብዙ ዝግምተኛ ሰዎች አሉ በሽታም ያመጣ ስፒሪት አለ ማለት ነው። ሴተኛ ዳሪ ዝሙት የሚሰሩ አሉ የዝሙት መንፈስ አለ ማለት ነው። መንፈሱ ካለ በሰዎቹ ላይ ታቃላችሁ ባህሪያቸው። ተደባዳቢ አለ በቃ አይ የሚያረክስ ሰው አለ መሬት የሚጥ ብዙ እኮ ነው ያጋንንቶች ባህሪ። ያን ማፕ ስራ ሰልላችሁ አየሩን ማንጻት ይተበቀባችሁ። ኤልዛቤል አንድ ነች ሙስጧ ግን ብዙ ጅን ያለ በዝሙት ተጠለዋቸው አለች። አንዴ ከተቆጣች ኤልያስም ይፈራታል። ተራ ድምጽ አይደለም ለታችሁ። ሴትየዋን ድል ለመንሳት ነቢያት ግራ ገባቸው። እና ኤልያስ ብቻ ነው እግዚአብሔር ረድቶት የገባው። ኤልያስ ሰማይ ተዘግቶ ውሃ የለምና ቁራይ መግብ ነበር ውሃ ግን የለም እና የትልትልከኝ ነው ሶሪያ ልካለው መበለት አዘጋጅቻለሁ። ሶሪያ ድረስ ለምላከው ይሄን ኮሜንታሪ አጠነው። ምን አገኘው? የኤልዛቤል አባት ቤት ጎረቤት ነው ኤልያስን እግዚአብሔር ያስቀመጠው። ለካ ለሴትዮ ኃይል ሚላክላት ከሶሪያ ነው። አባቷ ይደግማል ይመትታል። ገዥ ቦታ ላይ ቁጭ አለበት ኤልያስ። የኤልያስ የኤልዛቤል አባት ሲሞት ኤልዛቤል ከፎቅ ላይ ጃንደርሞች ከሰከሱት። ፈረሶች ረገጧት ውሾች በሏት። ለምን? ኃይለኛው ስለታሰረ ኤልዛቤል አቀማጣች። የብዙ ሰዎች መታሰር የብዙ ሰዎች አለመፈታት ምስጢር የዚህ ዓለም ገዢ አጋንንቶች ስለማናስራቸው ማስወገድና ማሰር ስልጣን እኮ ተሰጥቶናል ግን አንጠቀምበት። ኢየሱስ አጋንንቶች ያውቃል። ምኩራብ እኮ አለ ረቢ አለ ቄስ አለ አስተማሪ ስለ አጋንንቶች ግን አያውቁም። ኢየሱስ ሲመጣ አወቀብን ይላሉ ተቃጠልን ይላሉ እንለቃለን ይላሉ ልቀቅ ይላሉ። ያ ምኩራብ ወይም ያ ቸርች እንደ ቀድሞ አይሆንም። ኢየሱስ ገብቶ አጋንንትን ካስወጣ በኋላ የሚያገቡ ይበዛሉ የሚወልዱ ይበዛሉ ኢኮኖሚው ይነቃቃል ደስታና ሰላም ይሆናል። አጣውን አንድ ፊሊጶስ የተባለ ዳቆን ወደ ሰማርያ ሄደ። እዛ አንድ ጠንቋይ ነበር ከታናሽ እስከ ታላቅ
يسموت نبر لبزوج زي يسموت نبر بدستة يسموت نبر قال كله بشيتان يوش نبرو دستة من الله شو نبر إلى فيليبوس قبتو أغان توش بتعلق دمس يجوا هو وتو بزوجهم دس على شو كسراتهم تفتو إلى شو أنا فيليبوس كو سندي على كفاف فلميدو كوندومين بيت على سر على شو جيون بيسو سمت علو كتموا بدستة تدل على ترجع تعلم أني بيجي بيا تلفزيون مياسكرم نعراني سمعتشالو عند كاتا مني سمعت راديو ما كنا أستوني يكاتا ما هو سمع نعراشو أني مستير ودالو زايرنا ما فرالو زي كاتا ما غناس جواعن يزموت وده سهتي دي لنيا من دون مستورالا براديو نتنا نعراتامو أنا ألبير كوفا لقالو كان دوا جاود قالو كاتا ما صوتا أتسألو من دون زكاة مالو مستر على أني قناع قولي كتمو مستر قازيت أني أولي نكوى يجل يزموت من فسيتها بالا برو لكو جولا بزيالي كدسوان كالمتو تبكى بزوت داروج اندي فرسو مكنياتي ميونو يعيرو يزموت هالكا أنيا كريستيانو جلنا قال من قستات كن هي المستر لا يوكو جلا سدوم غمورا لوت ملاك تقبو ببيتو يسدوم غمورا سووش بيتون كببوت اوت عزي بيتي اللون اربا كاتشو وان دي علاقو قو سيت لجو تشي لستاتشو النزين تاول إلا ما متاتشو جمر وان دمو تشي سيت لجو تشي لستاتشو عالتا متاتشو ملاك الجوني زو سبو كتتوت وان دمو تشي اتو تشي تلال لندي ما رقيا اللبن ننقر جاتشو نانستاو اصاور واتشو سلطان نالتا تكمك سلطان تتكمك بدر الدريونا كسيت انغا بل ممت يونال احونو اي بمنفساي سلطان ببلاينت دل منسات الله اياله يستمرو جمر اندمتاو لوقاس يجمرلن يسوسن بمنفس قدوس بمندا 40 قلنا ليليت كدابلوس انديفتل ترارا لا يوصل يلل ترارا لا من الله حزب يلل مكراب يلا ترارا ولا يمنع لا هاجان انتو تشالو ابابو لا كتماون يتقوط اترو عرباك انت فالمو كذابو هلا كورو مفوس مسبق مستمر يجمرو هايلين يون عرباك انت اصارو اهون بقونت وستي سنسي على قال زيالة مقالت بها القرسم لبزو عامت يالا وقت اتشو هاجان انت بدأ جوا قومو ادغتوان يكلكلون سو يسوس غلبته باونت كزي بوالا وطيتون تايوالش انجهت اند تلاند اتوني اند اند رغب تفتش تبري لمن ياسرش ان يازغيش سو ادلم عطياتشم ادلم يورس بدل نوروبشم ادلم اكانتوچ منغتش لا يقومو ازغيوچ يسوس متاچ يا درقال هين يا درقال አራት ነገር ተማር አንድ ሰዓት ነው ፍታችሁ ከቆምኩ 6 ሰዓት ሆነ 6 ሰዓት ነው አይደል ኬሲ አልከኝ ፓስተር አንተ ዶክተር አ 3 ደቂቃ ነው ያለኝ ለአንድ ሰዓት በርግጥ አንድ ሰዓት ሞልቷል ግን ለ3 ደቂቃ ልጠቅልላችሁ ኢየሱስ የሚለው የኔ ዝና በእናንተ እንዲጨምር ፈልጋለሁ የመንፈስ ቅዱስ ኃይል እንዲያርፍባችሁ ፈልጋለሁ ተጽኗችሁ እየጨመረ ምድርን እንዲሞላ ፈልጋለሁ ነገር ግን ማወቅ ያለባችሁ ጉዳይ አለ ትኩረት ተልኮ ላይ እንጂ ጥቃቅን ነገሮች ላይ ሆኖ ስርዓቶች ወጎች ደንቦች ላይ ብዙ ጊዜ ያትፍች ስርዓትና ወጎች ውስጥ ተልኮን ማስረጽ ነው እንጂ ተልኮ ላይ እንጂ ጥቃቅን የሰዎች ስርዓት ላይ አይሆን ደንቦች ህጎች ረቂቆች ላይ ብዙ ጊዜ ያታጥፋ የተላከው ለሱ አይደለም ነው አንደኛ ሁለት የተላከው ወደ ሰው ነው የምትኖረው ከሰው ጋር ነውና ልብህ ጠብቅ ቸርች ብትቀይር ሰው አለ እዛ ገዳም ብትገባ ሰው አለ የሚበጅ ልብህን መጠበቅ በሰው አማራ አትችለው ቦታ ቀይረህ አይሆንልህ የሚሆነው ከመናምንቴ ከሰነፎች ልብህን ጠብቅ ስለነሱ ሜዲቴት አታርክ ቀጸልስም ቢሰጡ ቢያዋርዱ አድማ ቢመቱብህ
ملكام نجار عليك كفو بيعرقو بهم سيفا تارقو من لارق زور بلجي بك تنش زور بل لاني تو كل ميل اني تشلي بتالو لما ساعات كان انديت اندما رقا قالو انكر دادو كسندي نتية منك انديت اندون عقالو لاني تو لانتي كبدار عطش شكا سيفا تارق قال الزاس ما دكي كوما سوستنيا جاشي بوتاوك سجاكو ليونو سجالا هولونو يميت افت يتكامم سجالا جاشي بوتاك انك بوست كاركاك سواتولو لياوت ميكا بس اجابوستا لجن ياسكامات كوبوتا يميت او يميلو صالة مالت عربا عالتكمم فرالو عيسامون يمبميل سواوي هاسا مكريتين كاركاك يسوسك مكراب لكم يانتا مكراب يانتا كفر نوميتون بانتي تكمتوس اجا يبزا يبزا زند سلكشي نتاس متاكو بالستانا لتاكابلو متاكو تكنولوجيا لتاكابلو بكولو نجا كشي نتو كشي موتاموك دنسر بدا اسفلاكي عراتنيا بكفو منافس زوريا يا الله وقت من دنو سللات على قاله بيتسب انت سلل على غوره بيت انت سلل على يبيت كسياننا يسرع بوتها انت سلل على هوي زنبلة تقبل له ويتوت على وده عندك تماسك قبو ميقبلنا ميوتون سللو كله راسو جيتها ما نجي جنوا سيد كقولنا يا الله شو في اللي في تبيت يا الله سمانو كسللك بابو ساتوني اتقوس كاوكاو عند اترغم بارونا متلون يلقال يلق انقلف ما طات كو يلب لي قواقوام اجل باولت اني بابا كيدامو اونجلاي كيدامو سيناغوري سماوت تزالنياو اگر بيت كاباتي نو كناتي غا تشرش سيهد تلق قواطين ياله منغداچن لا يقوموا انا اباتي يالو مسلي አንድ መዶሽ አለችው ካፖርት ውስጥ ያቺን ድንጋይ ጭንቅላቷ ላይ አንዴ ነው የሚመታት አይደግማት ከቸርች ሲመለስ በዛቹ ነው የሚመታት አንድ ቀን ለሁለት ወገግብላ ተተረተረች ድንጋዋ እና ከመንገዳችን አስወገድናት አሉ አንዳንድ ጅኒ ካለ ይው ጭንቅላቱን በኢየሱስ ስም በለው ፍርክስ ነው የሚለው ከመንገድ አይ ዝም ብለህ መንገድ ማሳበር የለብህም እይ መስቀሌ ነው ብለህ ማስቀመጥ የለብህም منغدهن يلقال بك لجوچش اندا يغبو نغريش اندا يبزا تداريش سلام اندا يهون بيقالو يبي سرا ميسطش الله يودقال امين يسوع يطلوال زناو بزوريو بالچ اگر كله ود سفرا كله سلا يسوع وطا اندا تبالا يا يسوع زنا بنانته مكنيات بسفرو ليوطا امين نصلي يالله